አንደኛ ያጥናችሁ ያስተምራችሁ ሁለተኛ ሐዳታችሁ ለታች ተናዘዙ ንስሐ ቁረብ ጾም ጸልይ ስገድሮ ጻጾም ጸልይሮ መጀመሪያ ቀኑን ያሰጣችኋል ሶስተኛ ይሄን ትዛዝ ፈጽማችሁ ጨርሱ እግዚአብሔር ይፈታው ከስጋው ለምራ ያገናኛችሁ ከንስሐ ጋር የሚደረግ መስቀል ኢየሱስ ክርስቶስ ሆይ ሂድና ራስህን ለካህን አሳይና ማን ነው ደዚያ ለምጻሙ ሰውዬ ነው አይደል ለምጻሙ ተከፍቷል ብለና ነው የነበረው ሰውዬ መስከ
ተቀባይ ፍራቅ አይፈታበት ንጉስ ወርቅ ቀለበት ያደረገን ችንካ ላይ ይደረግበት ንጉስ ወርቅ ጫማ ያደረገን ችንካ ላይ ያደረገን ንጉስ የወርቅ ያህል ካባ ያለሰን ጀራ ሳይደርስ ጀሮ አይቆስም የሰው የለም አይበራለትና በመስቀል ላይ የተሰቀለውን ያቆስለኛው ሰው በሰማይ ላይ ነው ከነክሯል ማለት አይን ሲበራ ልጅ ነው ይሞት አይን ሲበራ ያንተ ይታያል ሰማይ አይን ልቦና ሲበራ ነው ለዚህ ነው ቅዱስ ጳውሎስ አይናችሁ ሲበራ ተስፋ እንደማይጠፋ አይናችሁ ይቆየ የቁጫው አንቆሎ ታጣጣለች እኔ ለራሴ ለማጣናለ ለምንና የቁጫው አይናችሁ አንቆሎ ማብራሪያ ማጥ ያለው እሱ አንደን ፋይል ላይ የሚላክ አይ አንቆሎ አለው ግን አጥቷል እሱ ማብራሪያ ማጥቶ ይገሳለሁ እንዴ ያንን ትቆልገለ ከኛ ጋር ስለት ደግሶች ወይ ለይቶች ማሪያ እንደዛ እንደጠጣው እንደበሰው እንደመረበት